ሰላም የሰክሰስ ሆም ቤተሰቦች እንደምን ሰነበታችሁ? ዛሬ ኬን ማስተርን በመጠቀም ቪዲዮ ኤዲቲንግ እንዴት እንደምንሰራ አሳያችኋለሁ። አብራችሁን ቆዩ። ማንኛውም አይነት ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። ሰክሰስ ሆምን ሰብስክራይብ ማድረግ እንዳትረሱ። ወደ ትምህርታችን አብረን እንግባ። ኬን ማስተርን ከከፈተን በኋላ እንደምታዩት ከላይ ክሬት ነው ይላል፣ ከታችም ክሪት እንላለ። ከሁለቱ አንዱን እንነካለን። ለምሳሌ ከላይ ያለውን ክሪት እንንካው። ከዛ ጋር እዚች ጋር እንደምታዩት ያስመረጠናል። መጀመሪያ ላይ ያለው ለዩቲዩብ መስራት የምንፈልገው ቪዲዮ ከሆነ ይሄንን እንመርጣለን፣ ወይ ደግሞ ለቲክቶክ ከሆነ ሁለተኛ ላይ ያለውን እንመርጣለን። ሶስተኛ ላይ ያለው የኢንስታግራም ቪዲዮ መስራት የምንፈልግ ከሆነ ነው። እና ብዙ አይነት አማራጮች አሉ እዚች ጋር የምትፈልጉት አይነት ፕላትፎርም ትመርጡና አስፔክት ሬሽዮን ትመርጣላችሁ ማለት ነው። እኔ ለምሳሌ የዩቲዩብ ቪዲዮ መስራት ስለምፈልግ መጀመሪያ ላይ ያለውን ለምረጥ፣ ከዛን ክሬት እለዋለሁ ማለት ነው። ከታች እንደምታዩት ከፈተልኝ። ስልኬ ላይ ያለኝ ወይ ደግሞ ፒሲም ከሆነ የምትጠቀሙት ፒሲ ላይ ያለውን ፎቶውንም ቪዲዮውንም ነው የሚያመጣላችሁ። ምክንያቱም ሁሉንም የሚያመጣበት ምክንያት ከላይ እንደምታዩት ዝች ጋር ኦል የምል ላይ ነው ያለው። ቪዲዮ ብቻ ኤዲት ማድረግ ከፈለገን ቪዲዮ ላይ መተን ክሊክ እናደርጋለን፣ እዚች ጋር ያለንን ቪዲዮ ያመጣልናል። ኢሜጅ ብቻ ከፈለገን ኢሜጆች ላይ መተን እዚች ጋር ክሊክ ስናደርግ ያመጣልናል ማለት ነው። እኔ አሁን ቪዲዮ ኤዲት ማድረግ ስለምፈልግ ቪዲዮ ላይ መጥቼ ክሊክ አደርጋለሁኝ። ከዛ በኋላ እዚህ ጋር ያሉኝም ቪዲዮዎች ያስመርጠኛል። ሁሉንም ቪዲዮ የምፈልገው ቪዲዮ ሴት ፋቨሪቲ ብሎ ካሜራ ሁሉንም አይነት ያስመርጠኛል። እኔም ከዳውንሎድ መሀል ስለምፈልገው ይሄንን ዳውንሎድ ላይ መጥቼ ክሊክ አደርጋለሁኝ ማለት ነው። ከዛ ዳውንሎድ ላይ ያሉኝም ቪዲዮዎች እዚች ጋር ያስመርጠኛል። ለምሳሌ እቺን እና እቺን ላስገባት። ለማስገባት ከፈለግኩኝ ክሊክ ሳደርግ እዚች ጋር ይሄን ጽሑፍ ያመጣልኛል። ኦኬ እለዋለሁ። ከሱ በመቀጠል ሌላም አንድ ቪዲዮ ማስገባት ከፈለግኩኝ ለምሳሌ ያንን ቪዲዮ ክሊክ ማድረግ ነው የምጠበቅብኝ። ከዛ ነው ኪለዋለሁ። እዚህ ጋር እንደምታዩት ሁለት ቪዲዮዎች ገብቷል ማለት ነው። ሁለት ቪዲዮዎች ከገቡ በኋላ ዝም ብላችሁ ከታች ያለውን ባዶ ቦታ ስትነኩት እንዲህ ይነሳል። ዛን ይህን ቪዲዮ እንደዚህ ካስገባን በኋላ ይህን ያመጣልናል ማለት ነው። ከላይ ያለው ሚዲያ የምላለ እንደምታዩ እዚች ጋር ሚዲያ የምትላለች፣ እሷን ስንነካ ያሉንን ቪዲዮዎች ፎቶዎች ምናምን ነው የሚደረድርልን እዚች ጋር መርጠን የምንፈልገውን እናስገባለን ማለት ነው። ወደ ኋላ ለመመለስ ከፈለግን ከላይ የኤክስ ምልክት አለች፣ እሷን ክሊክ እናረጋለን እንመለሳለን ማለት ነው። ሁለተኛ ላይ ስንመጣ ወደ ግራ ስንዞር ላየርስ የምል አለ፣ ላየር የምል አለ። ይህን ላየር የምል ክሊክ እናረጋለን። እዚች ጋር ብዙ አይነት ኦፕሽኖች ያመጣልናል፣ ምርጫዎች ያመጣልናል። ከላይ ያለው ሚዲያ ነው፣ እዛ ጋር ያስቀመጠው ሚዲያ እዚህም ጋር እንደ አማራጭ ያመጣልናል። እስቲ ነክተን እንየው። ከነካነው እንደምታዩት የቀደሙን አይነት ኦል ቪዲዮ እና ፎቶዎችን ያመጣልናል። ቪዲዮ ከፈለገ እዚች ጋር ቪዲዮ ላይ ክሊክ እናደርጋለን። ኢሜጅም ካስፈለገ ኢሜጅ ላይ ክሊክ እናደርጋለን። ለዚህ ወደኋላ እንመለስና እስቲ ላየርስ ላይ ስንነካ ሁለተኛው ምን እንደምለው ኢፌክትስ ነው የምለው ኢፌክትስ ነው። እሱን ስንነካው እንደምታዩት ኢፌክቶችን ያመጣልናል ማለት ነው። እዚህ ጋር ከምናገኛቸው ኢፌክቶች መካከል ይሄ ፋቨሪቲዎች አሉ። ሜቢ እናንተ ፋቨሪት ላይ ያስገባችሁት ካለ እኔ ስለሌለኝ ነው። ቤዚክ ኢፌክት ላይ ክሊክ ስናደርግ እነዚህ በሁለት ክፍሎ ያመጣልናል። ልክ አንዱን ክሊክ ስታደርጉ እንደምታዩት ይሄ ቪዲዮ መጀመሪያ ብለር አልነበረም፣ ትክክለኛ ቪዲዮ ነበረ። ልክ ቤዚክ ኢፌክቱ ላይ ስመጣ ብለር ያደርገዋል። ምክንያቱም እዚች ጋር የመረጥናት መልነች ብለር የምታደርገነች ማለት ነው። ሶስተኛ ላይ ያለው እንደምታዩት ስቲከር ነው። ስቲከሮችን ማስገባት እንችላለን እዚህ ቪዲዮ ላይ። እሱን ክሊክ ካደረኩኝ በኋላ ፋቨሪት ላይ ያስገባሁት ካለ ይመጣልኛል። ከሌለ ግን ክላሲክ ስቲከርስ የምል አለ። እሱን ክሊክ ሳደርግ እንደምታዩት የተለያዩ አይነት ስቲከሮችን ያመጣልኛል። ለምሳሌ እኔ የልብ ስቲከር ልምረጥ። ልብን ከመረጥኩኝ በኋላ እንደምታዩት ነው። ይሄን ልብ ማንቀሳቀስ እችላለሁ ወደፈለግኩበት። ሳይዙንም እዚህ ጋር አራት ማዕዘናውን በመንካት ማሳነስ እና መጨመር እችላለሁኝ። ሮቴሽን እዚች ጋር ሮቴሽኗን በመያዝ እንደዚህ ማዞር እችላለሁ ወደፈለግኩበት፣ የፈለግኩበት ጋር ማስቀመጥ እችላለሁ። ከዛ በኋላ ኦኬ እለዋለሁ ማለት ነው። ይሄ ደግሞ እንድረዝም ከፈለግኩኝ እዚህ ጋር ይዤ እንደዚህ ማርዘም ነው። ብዙ ቦታ እንዲሆን ከፈለግ አንድ ጋር እንድታይ ብቻ ከፈለግኩኝ እንደዚህ ማሳነስ እችላለሁ ማለት ነው። ይሄ ነው
ሶስተኛ ላይ ያለው አራተኛው ቴክስት ነው። እንዴት ነው ጽሁፎችን ማስገባት የምንችለው? እዚህ ላይ ጽሁፎችን የምናስገባበትና ያንን ጽሁፍ ኤዲት የምናደርግበት የምንሰራበት ነው። ይሄ ቴክስት የምልት የቲ ምልክት ያለው እሱ ላይ ክሊክ ስናደርግ እዚች ጋ እንድጽፍ ቦታ ያስቀምጥልኛል፣ የምጽፍበትን ቦታ ይሰጠኛል። ለምሳሌ እዚህ ላይ ሰክሰስ ሆም ብዬ ልጻፍ። በዚህ አጋጣሚ ሰክሰስ ሆምን ሰብስክራይብ ማድረግ እንዳትረሱ። ሰክሰስ ሆም ብዬ ጽፍ ያለው ከዛ በኋላ ኦኬ እለዋለሁ ማለት ነው። ኦኬ ስለው እንደምታዩት ሰክሰስ ሆምን እዚች ጋር ጽሁፉን አምጥቶልኛል። ይህን ጽሁፍ ማርዘም ከፈለግኩኝ ቅድም እንዳየነው ነው። እዚህ ጋር ይዤ አንዱን ጎን ይዤ የምፈልግበትን ያህል አረዝመዋለሁ። አንዴ እንድታይ ከፈለግኩ እንዲያሳንሰዋለሁ። ወደ ግራም ከሆነ እዚቹ ጋር ይዤ ማርዘም ነው ማለት ነው የምጠበቅብኝ። ማንቀሳቀስ ይቻላል ማለት ነው። ይህን ጽሁፍ እዚህ ላይ ያለውንም ጽሁፍ ቪዲዮ ላይ ያስቀመጥነውን ጽሁፍ ወደፈለግንበት ከፈለግነው ላይ ከፈለግነው ታች ወደዚህ ወደዚህ ማንቀሳቀስ እንችላለን። ሳይዙንም ማሳነስም ሆነ ማብዛት እንችላለን። ይሄን አራት ማዕዘኑን በመያዝ ሳይዙን ማንቀሳቀስ ይቻላል። ሮቴሽኑንም እዚች ጋር የሮቴሽን ምልክት በመያዝ እንደዚህ ማዞር ይቻላል ማለት ነው። ከሱ ባለፈ ግን ይህን ቪዲዮ ይህን ጽሁፍ ኤዲት ማድረግ ከፈለግኩኝ እኔ መጥቼ ራሱ ጽሁፍ ላይ እነካና ልክ ጽሁፉ ላይ ስነካ እዚህ ከላይ እንደምታዩት ኤዲት የሚል ምልክት ይመጣልኛል። ኤዲት የሚል ምልክት ላይ ስነካ ይህን ጽሁፍ እንደገና መጻፍ ወይ ይህን ማጥፋት የምችልበት ኦፕሽን ይመጣልኛል። እዛኔ መቀየር እችላለሁ ማለት ነው። ከዛ በኋላ የቀየርኩትን ጽሁፍ ለምሳሌ እንደዚህ ከሆነ የቀየርኩትን ጽሁፍ ኦኬ ለዋለው ያመጣልኛል ማለት ነው። ለምሳሌ ሰክሰስ ሆምን እዚህ ጋር አድርገና ከዛ በኋላ ኤዲት የምለው ለዚህ የምንጠቀመው ሁለተኛ ላይ ያለው እዚች ጋር ፎንት የምል ነው። እንደምታዩት ፎንት ስንነካው ፋቨሪት ላይ ከዚህ በፊት ያስቀመጥናቸው ፎንቶች ካሉ ወይ ደግሞ ኮከብ ምልክቱን ያበራንላቸው ፎንቶች ካሉ እዚህ ጋር ይመጡልናል። እኔ ስለሌለኝ አልመጣልኝም። እንደ አማራጭ ግን ከታች አንድሮይድ የሚል አለ። ለሁሉም ሰው ይመጣል፣ ላቲንም ይመጣል። አንድሮይድ ላይ ስነካ አማራጮችን ያስቀምጠልኛል። እዚች ጋር የትኛውን መጠቀም እንደምፈልግ ከፎንቶች ለምሳሌ ይህንን ከተጠቀምኩኝ እሱ ላይ ክሊክ አደርገና በስተቀኝ በኩል ከላይ የራይት ምልክት አለች፣ እሷን ክሊክ አደርጋለሁ። የቀደሙ ጽሁፍ ወደዚህ ተቀይሯል ማለት ነው። እንደምታዩት ተቀይራለች። ስክሶም አሁን በመረጥኩት ልክ ማለት ነው። እንደገና ፎንት ላይ መተን ካየነው ሌላ አማራጭ አለን። የላቲን ፎንቶችን መጠቀም እንችላለን። እዚች ጋር ለምሳሌ ላቲን ላይ እንምጣና አንዱን ልምረጥ። ልክ ከመጣው በኋላ ወደ ላይ አደግ። ብዙ አይነት ኦፕሽኖች አሉ። ለምሳሌ ይህን መረጥኩኝ እንበል፣ ከዛን ራይት እለዋለሁ። ባይ ዘ ዌይ ፋቨሪት ላይ መጨመር የምፈልጉት ፎንት ካለ ከነዚህ መካከል ሁሌ መጠቀም የምትፈልጉት ወይ ደግሞ የወደዳችሁት ከላይ እንደሆንላችሁ የምፈልጉ ካለ እዚች ጋር የኮከብ ምልክቷን ማብራት ነው። የኮከብ ምልክቷን ስታበሩ ይመጣላችኋል። ከዛ በኋላ ራይት እንለዋለን፣ ኦኬ እንለዋለን። እንደምታዩት ፎንቱን ቀይሮታል። አሁን ተመልሰን ቅድም ፋቨሪት ላይ ያስቀመጥ ነው ማየት ከፈለገን እዚች ጋር ፎንት ጋር መተን ተመልከቱ። ፋቨሪት ላይ ስመጣ ሁለት ፋቨሪት አንድ ፋቨሪት ያስቀምጦልኛል ማለት ነው እዚች ጋር። ከዛን ኦኬ እለዋለሁ። ይህን ሁለተኛው። ሶስተኛው ደግሞ ትሪም ማድረግ ከፈለገን መቁረጥ ከፈለገን ስፕሊት የምትለች የመቀስ ምልክት አለች፣ እሷን እንጠቀማለን። ልክ እሷን ክሊክ ስናደርግ እንደምታዩት ይሄ መስመር ያለበት ቦታ የምንቆርጥበት ቦታ ላይ እናስቀምጣለን መስመሩን፣ ቪዲዮንም ሆነ ፎቶውን። ከዛም በኋላ በምን በኩል ያለውን ነው መቁረጥ የምፈልገው? በግራ በኩል ያለውን መቁረጥ የምፈልግ ከሆነ ከላይ ያለውን ትሪም ሌፍት የምለውን እንነካለን። እንደምታዩት አሁን ስነካው በሌፍት በኩል ያለውን በግራ በኩል ያለውን ያጠፋልኛል ማለት ነው። አጠፋልኝ እንደምታዩት ነው። ወደኋላ ልመለስና በቀኝ በኩል ያለውን ማጥፋት ከፈለግኩኝ እቺን ትሪም ራይት የምትለዋን ክሊክ አደርጋለሁ፣ ይቆርጥልኛል ማለት ነው። ሁለቱም መክፈል ከፈለግኩና በሁለት መክፈል ከፈለግኩና ከዛም ማንቀሳቀስ የምፈልግ ከሆነ ስፕሪት የምትለው አነካታለሁ። በሁለቱ ብቻ ከፍልኛል፣ አያጠፋብኝም። ከዛን ይህንን እዤ ወደዚህ ማንቀሳቀስ እችላለሁ ማለት ነው። እንደፈለግኩ መጠቀም እችላለሁኝ። እዚች ጋ ይህን ይመስላል የኤዲቲንጉ። ከዚህ በመቀጠል አኒሜሽኖችን መጠቀም ትችላላችሁ። ኢን አኒሜሽን ይመላል እዚች ጋ። ኢን አኒሜሽን ስትነኩ እንደምታዩት ነው። ሰክሰስ ሆም በይዙ ይህን ይመስል ነበረ ለመጀመሪያ። አሁን ተመልከቱ ፊድ አያችሁት? ይህን የዚህ አይነት ጽሁፎችን መጠቀም ትችላላችሁ። ፖፕ አፕ የምትል
መጠቀም ትችላላችሁ። ብዙ አይነት አማራጮች አሉ እዚህ ጋር። እነዚህን እያያችሁ ከቪዲዮችሁ ጋር የሚሄድ የትኛው እንደሆነ እያያችሁ መስራት ትችላላችሁ። ቀጥሎ ያለው ኦቨርሎ አኒሜሽን ነው የምለው። እሱም ተመሳሳይ ነው፣ ግን ሁኔታ አንዳንዴ እነዚህ የተሻለ ደግሞ ሜቢ እይታን ለመሳብ የምንጠቀማቸው ናቸው። እንደዚህ ከመረጥ ናቸው እንደምታዩት ነው። አሪፍ ናቸው። በጣም ደስ የሚል አይነት የኤዲቲንግ ቱልስ አለው ይሄ። ሶስተኛ ላይ ያለው እንደምታዩት ወደ አራት መልሼ ሳየው አውቶ አኒሜሽን ነው የምለው። አውቶ አኒሜሽንም አይታችሁታል፣ ይህን ይመስላል። ስላይድ ሌፍት ምናምን ፌድ መጠቀም እችላለሁ። ለምሳሌ ጽሁፉን ከለር መቀየር ከፈለግኩ እዚች ጋር ከለር የምትል ላይ ክሊክ ሳደርግ ብዙ አማራጭ ያመጣልኛል። ለምሳሌ እኔ ቀዩን ልምረጥና ኦኬ ልበለው። ከዛ በኋላ የቀደሙን ጽሁፍ ወደ ቀይ ቀይሮልኛል። ሰክሰስ ሆም የምለውን በዚህ ሁኔታ መቀየር እችላለሁ። አልፋ ኦፕቲክስ የምላለ የምታይ ምን ያህል ይታይ ይሄ ጽሁፍ የምለውን እዚች ጋር መወሰን ትችላላችሁ። ይድመቅ ወይስ ደብዘዝ ይበል ወይስ ትንሽ ይጥፋ ምናምን የምለውን እዚህ ላይ መወሰን ትችላላችሁ ማለት ነው። እዚህ ጋር ቴክስት ኦፕሽኖች አሉ። ሶስተኛ ላይ እዚህ ጋር ቴክስት ኦፕሽኖች አሉ ከስር። እዚህ ጋር መተን ከነካናቸው ምን አይነት ጽሁፍ እንዲሆን ነው የምፈልጉት፣ ከአንደርላይን ጀምሮ፣ ከስር ከማስመር ጀምሮ፣ ከላይ ማስመርንም ጨምሮ ብዙ አይነት አማራጮች እዚች ጋር ታገኛላችሁ። ወደኋላ ተመልሰን አውትላይንም ደግሞ አለ። ለምሳሌ ይሄን እንደዚህ ላደርግና አጎላዋለሁ ማለት ነው። ከውጭ ያለው መስመር በዙሪያው ያለው መስመር ሁኔታ የምትወስኑበት ነው። ይሄ ሻዶ የምንጠቀምበት ነው። ኢነብል እናደርግና ሻዶ እንዲኖረው ከፈለገን ይህ ጽሁፍ እንደዚህ መጠቀም እንችላለን። አማራጮች አሉት እዚች ላይ። አይታችሁ ደግሞ ያልገባችሁ ነገር ካለ እንደ ጥያቄ ልታቀርቡልኝ ትችላላችሁ ማለት ነው። ይሄ ከቴክስት ጋር በተያያዘ የምትሰሩት የምትጠቀሙበት ሁኔታ ነው። ከዛ በመቀጠል ከስር ያለው ሃንድ ራይቲንግ ነው። ሃንድ ራይቲንግ ደግሞ በእጅ ጽሁፋችሁ የምጽፉበት ማለት ነው። ለምሳሌ ሃንድ ራይቲንግ ላይ ክሊክ ሳደርግ እዚህ ጋር ይሰጠኛል፣ የምጽፍበትን ባዶ ቦታ ይሰጠኛል። ለምሳሌ እኔ ሰክሰስ ሆን ብዬ ልጻፍ እዚች ጋር ሰክሰሱን ብዬ ጽፌዋለሁ። ከዛ በኋላ ወደኋላ ተመልሼ እንደዚህ ብከፍተው እንደምታዩ ሰክሰሱን ይመጣልኛል ያስቀመጥኩበት ያህል። ማርዘም ከፈለግኩኝ እንደቀደሙ ራሱ ላይ ክሊክ አደርገና መሳብ ነው፣ ወደ ግራ ወደ ቀኝ። ይህን ይመስላል። ከዛ በመቀጠል ከስር እንደምታዩት የማይክሮፎን ምልክት አለች። እሷ ድምፅ ሪከርድ ለማድረግ ነው። ድምፅ ማስገባት ከፈለግን እሷ ነው የምንጠቀመው። ለምሳሌ እሷ ላይ ክሊክ ስና ምሳሌ አስቀምጫለሁ እዚህ ጋር ሪከርድ አድርጌያለሁ። ከዛ ነው ኦኬ ብየዋለሁ። ለምሳሌ ምንድን የቀዳሁት እኔ አንድ ላይ እናዳምጠው። ሰክሰስ ሆም ሰብስክራይብ ማድረግ እንዳትረሱ የሚል ጽሁፍ የሚል ድምፅ አስገብቻለሁ። ይህን ድምፅ ከፍ ማድረግም ከፈለግኩኝ ማሳነስም ከፈለግኩኝ እራሱ ላይ ክሊክ አደርገና እዚህ ጋር በስተቀኝ በኩል ከላይ ሚክሰር የምትላለች እሷ ላይ መጣና ይኸው እዚህ ጋር የድምፅ ምልክቷ አለች። ከፍ ማድረግ እችላለሁ፣ ማሳነስ እችላለሁ። ለምሳሌ ከፍ ላድርግ እና እንደገና እናዳምጠው እስቲ። ሰክሰስ ሆም ሰብስክራይብ ማድረግ እንዳትረሱ። ይህን ይመስላል። ራሱ ላይ ክሊክ እያደረጋችሁ ሙዚቃ የሚመጣላቸው ኦፕሽኖች አሉ። እነዚህን እያያችሁ አሪፍ ስራ መስራት እንደምችሉ ተስፋ አደርጋለሁኝ። ማሳነስም ከፈልጋችሁ ወደታች ወደ ላይ ማድረግ ይቻላል ማለት ነው። ከዛ በመቀጠል ያለው በስተቀኝ በኩል ከላይ የአውዲዮ ምልክት ነው፣ ወይ ደግሞ ጽሁፍ አውዲዮ ነው የምለው። እሱ ላይ ክሊክ ስናደርግ ያለንን ቪዲዮዎች እዚህ ጋር ሊያስመርጠን ቦታ ይሰጥናል። ከላይ ያለው ሙዚክ ነው፣ ጌት ሙዚክ። የምትፈልጉት ላይ የምፈልጓቸው ቪዲዮ ሙዚቆችን እዚህ ጋር ማግኘት ትችላላችሁ። ቀጥሎ ያለው ሾርት ሙዚክ ስም ማግኘት ትችላላችሁ፣ እዚች ጋር ኮኔክሽን ካላችሁ። ግን ስልካችሁ ላይ ያለ ከሆነ ከስልካቸው የምታገኙበት ሁኔታ እንደዚህ። አሁን ሪከርድስ ቅድም ሪከርድ ያደረኳቸው ናቸው ለትሬኒንግ፣ ወይ ደግሞ ሪከርድ ያደረጋቸው ከኔ መሰል ስትጠቀሙ ብዙ ጊዜ ሪከርድ ያደረጋቸው ካለ እዚህ ጋር ያመጣላቸዋል። ሶንግስ፣ ዘፈኖች፣ የተለያዩ ድምፆችን ስልካችሁ ላይ ካላችሁ ሶንግስ የሚለው ላይ ስነኩ እንደዚህ ሙሉ ያሏቸውን ያመጣላቸዋል። እየመረጣችሁ ማስገባት ትችላላችሁ።
በአልበምም በአርቲስትም ማግኘት ይችላል ማለት ነው። እነዚህ ኤክስፖርት ለማድረግ ከላይ ያለችው ምልክት በመጠቀም ኤክስፖርት ማድረግ ትችላላችሁ። እንደዚህ ከዛ በኋላ እዚህ ጋር ሴቭ አስ ቪዲዮ የሚለውን ትመርጣላችሁ ማለት ነው። ከዛን ስኪፕ ስትሉት እንደዚህ ሴቭ ማድረግ ይጀምራል። ከኢን ማስተር ላይ ጥያቄ ካላችሁ፣ ምንም አይነት ጥያቄ ካላችሁ፣ አስተያየት ካላችሁ፣ ሌሎችም ጥያቄዎች ካሏችሁ ጥያቄውን ኮመንት ላይ አስቀምጡልኝ። አብራችሁኝ ስለቆያችሁ ከልብ አመሰግናለሁ። ሰክሰስ ሆነን ሰብስክራይብ ማድረግ እንዳትረሱ። ደህና ሁኑ።